የሀገር ውስጥ የስንዴ ፍጆታን ለማሟላትና ከውጭ የሚገባውን ምርት ለመተካት የህብረት ስራ ማህበራትና ዩኒየኖች ምርቱን በማምረትና ግብይቱን የተሻለ በማድረግ ረገድ የላቀ አስተዋጽኦ ያበረክታሉ። የፌዴራል ህብረት ስራ ኮሚሽን በተያዘው የበጋ ወቅት ከሚመረተው ምርት ከ9 ሚሊዮን ኩንታል በላይ የሚሆነውን ወደ ገበያ ለማቅረብ እየተሰራ መሆኑን ገልጿል። ይህም የአቀነባባሪ ፋብሪካዎችን የግብአት ችግር በመቅረፍ ለተጠቃሚው ለማድረስ እንደሚያግዛቸው የተቋማቱ ተወካዮች ይገልጻሉ። የዋጋ ንረቱ በጣም እየጨመረ ነው። የተለያዩ ፋብሪካዎችን በሙሉ አቅማቸው እየሰሩ አይደሉም በዋጋ ጭማሪ ምክንያት። ስለዚህ አምራቹም ከአቅራቢው ጋር ተገናኝቶ ባለው ሙሉ አቅሙ ወደ ስራ ተመልሶ ለህዝቡ በተመጣጣኝ ዋጋ ፍላጎቱን ያሟላል ብዬ አስባለሁ። ቀጥታ አምራቹን ልናገኘው ነው ማለት ነው። የሚያመርተውን ካገኘን እኛ ደግሞ ያንን እሴት ጨምረን አቀነባብረን ለማህበረሰቡ በተሻለ ዋጋ እናቀርባለን ማለት ነው እና ከተሰራበት ጥሩ ነው። ጥሩ ተስፋ አለሁ። በተያዘው የበጋ ወቅት በሀገር አቀፍ ደረጃ በተመረጡ 47 የህብረት ስራ ዩኒየኖች ምርቱ እንዲሰበሰብ እየተሰራ ሲሆን ለአብነትም በአማራ ክልል ብቻ በ17 የህብረት ስራ ዩኒየኖች በኩል ምርት ለመሰብሰብ እየተሰራ መሆኑን የክልሉ የህብረት ስራ ማህበራት ማስፋፊያ ኮሚሽን የግብአትና ግብይት ዳይሬክተር አቶ ያለም ዘውድ ስሜነህ ተናግረዋል። ወደ 119310 ኩንታል አካባቢ ምርት ወደ 17 ዩኒየኖችን ለይተናል። ይህንን ምርት ይሰበስባሉ ብለን የምናስባቸው በእነዚህ ዩኒየኖች ስር ደግሞ በቀጥታ ምርቱ ባለበት አካባቢ የሚገኙ ወደ 303 መሰረታዊ ህብረት ስራ ማህበራቶች አሉ። እነዚህንም የለየንበት ሁኔታ ነው ያለው። የበጋ መስኖ ስንዴ ከአርሶ አደሩ በቀጥታ ለመሰብሰብ ዝግጅት ልናደርግበት የሚገባ የግቢት ፋይናንስ ነው። ይህንን በተመለከተም ወደ 333 ሚሊየን ብር የሚጠጋ የግቢት ፋይናንስ ያስፈልጋል። የኦሮሚያ ክልል ህብረት ስራ ማስፋፊያ ኤጀንሲ ኃላፊ መሰረት አሰፋ በበኩላቸው በክልሉ በተያዘው የበጋ ወቅት የስንዴ ልማት በስፋት እየተሰራ ሲሆን በህብረት ስራ ዩኒየኖችና ማህበራት በኩል ብቻ እስከ 1.2 ሚሊዮን ኩንታል ስንዴ እንደሚቀርብም ተናግረዋል። ብዙ ምርት ተመርቷል። ለገበያ እስከ 9 ሚሊዮን ይቀርባል ተብሎ ነው የሚታሰበው። የእኛ ዩኒየኖች እስከ 1.2 ሚሊዮን ኩንታል ድረስ እንዲያቀርቡ ነው እያደረግን ያለ ነው። ሲያቀርቡ ለማን ነው የሚያቀርቡት? አንደኛ ዩኒየኖቹ ለራሳቸው ኢንዱስትሪ አላቸው፣ የስንዴ ዱቄት ፋብሪካ አላቸው፣ ለራሳቸው ይጠቀማሉ። ሁለተኛ እንደዚህ አምራች ኢንዱስትሪዎች አሉ፣ ለነሱም አግሮ ፕሮሰሲንግ ላይ ለተሰማሩ ባለሀብቶች ያቀርባሉ። ሶስተኛ ደግሞ በበልክ የሚገዙ WFP ሊሆን ይችላል፣ የኢትዮጵያ ንግድ ስራዎች ሊሆን ይችላል፣ ለገዢዎችም ያቀርባሉ። ሌላ ለሸማች ዩኒየኖች በተለይ አዲስ አበባ ውስጥ እስካሁንም ስናደርግ እንደነበረው ከነሱ ጋርም በመተሳሰር እንዲቀርብ ይደረጋል ማለት ነው። የፌዴራል ህብረት ስራ ኮሚሽን ከክልል የህብረት ስራ መስሪያ ቤቶች ከአቀነባባሪ ድርጅቶችና ከሚመለከታቸው ተቋማት ጋር በስንዴ ምርት ግብይት ዙሪያ ሲወያይ የኮሚሽኑ ምክትል ኮሚሽነር አቶ አብዲ ሙመድ በተያዘው የበጋ ወቅት ከ16 ሚሊዮን ኩንታል በላይ ምርት እንደሚሰበሰብ የሚጠበቅ ሲሆን ከ9 ሚሊዮን ኩንታል በላይ የሚሆነው ለገበያ እንደሚቀርብም ተናግረዋል። የበጋ ስንዴ የመስኖ ስንዴ ምርት 16 ሚሊዮን ኩንታል የስንዴ ምርት እንደሚሰበሰብ የሚጠበቅ ሲሆን ከዚህ ውስጥ 9.6 ሚሊዮን ኩንታል የሚሆነው ለገበያ ለማቅረብ እቅድ ተይዞ እየተሰራ ይገኛል። በመሆኑም የግብርና ምርቶችን በማሰባሰብና ገበያ በማፈላለግ አምራች አርሶ አደሩም ሆነ ተጠቃሚው ማህበረሰብ በፍትሐዊነቱ የምርት ቀጥተኛ ተጠቃሚ እንዲሆን ለማስቻል ተኪ የለሽ ሚና በመጫወት ላይ የሚገኘው የህብረት ስራ ማህበራት በበጋ መስኖ የተመረተው የስንዴ ምርት በማሰባሰብ ያለምንም ህገወጥ አዘዋዋሪዎች ለታለመለት ዓላማ እንዲውል የገበያ ትስስር ፈጥረው ምርቱን ለሀገር ውስጥ ገዢዎች ለማቅረብ በዝግጅት ላይ ይገኛሉ። የበጋ መስኖ የስንዴ ምርት እንዲያሰባስቡ በኦሮሚያ፣ በአማራ፣ በደቡብና በሲዳማ ክልሎች 47 የህብረት ስራ ዩኒየኖች መለየታቸውን አስታውቋል።